ረበን መልሱ ረበን ቆይ ምንድን እስከ መቼ ነው ከዚህ ሰውዬ ጋር አብረሽ ማይሽ? አንቺ ብቻ ትንሽ ጊዜ ስጪኝ እንጂ ከዚህ አስከፊው ታስወጣሻል። ብቻ በጸሎትሻል። አዲስ መረብ ገዝቷል። መረቡ ደግሞ ባንዴ ብዙ አሳ እንደሚያጠምድ ነው። አንድ ቀን ግን እደፋልሻለሁ። ፍቅር አታላይ ነው ብዬ ባስብም እውነትም ነው። በየትኛውም የህይወት ጉዞ ውስጥ ነገ ብሎ ማሰብ ጥቅሙ ይበዛ መሆኑን በፍቅር በኩል ነግሮኛል። በእርግጥ በእኔ ህይወት ውስጥ ነገ ማለት ዛሬ ናት። ብዙ ምን አጥፍቼ ነው የሚሉ ጥያቄዎች ቢኖሩብኝም መልሱ ግን ሁሌም አንድ ነው። ነገን ጠብቅ። ያጣኸውን ብቻ ሳይሆን ያሳጡህንም ከእግር በታች ታገኛቸዋለህ። አንተ ሰውዬ በቃ በባሌ ልታስጠምደኝ ነው አይደል? ታውቂያለሽ፣ አሁንማ በቃ ሳይ ሁሉ ነው ደም የሚፈላው። ይኸውልሽ አንድ ቀን ግን እደፋልሻለሁ። ተረጋጋ እንጂ እኔ ፍቅር። እኔም እኮ ሁሉ ነገሬን ጠቅልዬ አንተ ጋር እመጣለሁ። ደግሞ ይሄን ፈገግታን ከኔ ውጪ ማንም እንዲያዩ አልፈልግም። እሺ? እኔም ይሄ ውብ ገላሽ የኔ ብቻ እንዲሆን ስለምፈልግ ነው እንዲመቃጠል። ወይ ልቀድለት እንባዬ ፈሶ ማይበቃው ወፍጅት እስኪ ቆሜ ነው ሌቱን ማንጋው ወይ ልቀድለት እንባዬ ፈሶ ማይበቃው ወፍጅት እስኪ ቆሜ ነው ሌቱን ማንጋው ትላንትና እኮ አዲስ መረብ ገዛኝ። ደስ ይላል። አሁን የገዛሁት መረብ በአንድ ጊዜ በጣም ብዙ አሶች መያዝ ይችላል። አንቺ ብቻ ትንሽ ጊዜ ስጪኝ እንጂ ከዚህ አስከፊው ታስወጣሻለሁ። ብቻ በጸሎትሽ አግዢኝ። የኔ ፍቅር ቆይ አንዴ መጣው። እሺ? ጌጅ ጌጅ፣ አንተ ጌጅ! ምንድነው? ምንድነው? ብቻ አኩርፈ እንዳይሆን። አኩርፌ አይደለም ተናድጄ ነው። ቆይ ምንድነው? እስከ መቼ ነው ከዚህ ሰውዬ ጋር አብረሽ ማይሽ? እንዴ አንተ ደግሞ ሁሌ አዲስ አትሆን እንጂ። ባይሆን አንድ ሰርፕራይዝ አለኝ። ምንድነው? አዲስ መረብ ገዝቷል።
መረቡ ደግሞ ባንዴ ብዙ አሳ እንደሚያጠምድ ነግሮኛል። ዛሬ ማታ ያጠምደዋል። እናማ ስረቀው። ምን? ስረቀው። ካንተ ጋር ህይወትን ማጣጣም እፈልጋለሁ። በሱ መረብ ብዙ አሳ ታጠምዳለህ። ከዛ ደግሞ ብዙ ገንዘብ ትሰራለህ። ከዚህ ሄደን የተሻለ ኑሮ እንመሰርታለን። እኔ እናንተ ብቻ። ባይሳካ ይቅናሽላለው ደግመኛለው መቼም አልነግርሽ ልቤን ታውቂያለሽ አንቺ ቂም የለው ባይሳካ ይቅናሽላለው ደግመኛለው መቼም አልነግርሽ ልቤን ታውቂያለሽ መረቤን መልሱልኝ መረቤን ማን የወሰደው መረቤን አትሉኝ መረቤን ማን የወሰደው መረቤን ማን የወሰደው መረቤን መልሱልኝ መረቤን አትሉኝ መረቤን መልሱልኝ ማን የወሰደው መረቤን የኔ ፍቅር በአዲሱ መረቤ የተጠመደ ቆንጆ አሳ ትንሽ ብቻ ጠብቂኝ። በአዲሱ መረቤ ሳይሆን በአዲሱ መረባችን ነው የሚባለው። እሺ መረባችን። እኔ ምንሽ ቆይ ግን ለምንድን ነው የማታየው? እኔ እኮ ቆየው ከተውኩት እሱ ነው እንጂ አልተዋለኝ። ለነገሩ አሁን ምን ቀረ? እንደውም ትቸዋለሁ። ቻጭር እድሜ ላኖርሽ ነበረ ስለፋ ስባክን ስለፋ መክረሜ አዲሱን ቀን አድርጌው ህልሜ ለካንስ እንኳን ሰው በሰው ላይ ይተካል ምሽቱን በንጋት ወራቱን በዓመታት በእኔም ላይ ደረሰ ፈረቃው ባይቀልም መረቤን እንደሰረኩ እያወቅ ለምን ዝም አልክ? ፍቅር አታለለኝ። ፍቅር አደከመኝ። በፍቅር የደከመ ሰው ደግሞ የመታገል አቅም የለውም። ላኖርሽ ነበረ ስለፋ ስባክን ስለፋ መክረሜ አዲሱን ቀን አድርጌው ህልሜ ለካንስ እንኳን ሰው በሰው ላይ ይተካል ምሽቱን በንጋት ወራቱን በዓመታት በእኔም ላይ ደረሰ ፈረቃው ባይቀል እንደ መውደቅ መነሳት ችያለሁ በደልሽን መርሳት ማለት የድል ቀን መጠበቅ ብቻ ነው መጠበቅማ ያልቅም የእድሜ